ሰላም ውዴ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ እያልኩ ዛሬ አዲስ ሲሪስ ይዤላችሁ መጥቻለሁ። ፕሪንሲፕል ኦፍ አካውንቲንግ ነው። ከመጀመሪያው ፍሮም ዘ ስክራች ወይም ከመነሻው ጀምረን እስከ መጨረሻው ድረስ እንሄድበታለን። ማናየው የአካውንቲንግ ኮርስ የለም። በፓርት ይዤላችሁ ነው የምመጣ። ዛሬ ኢንትሮዳክተሪ ፓርቱ ነው ይዤላችሁ የመጣሁት። ስለዚህ እስኪ ለዛሬ የተወሰነ እንነጋገርና ከዚህ በኋላ ኤክሰርሳይሶችንም እንደዚሁም ደግሞ አጠቃላይ አካውንቲንግ ላይ ሳትረዱት ያለፋችሁት ነገር ካለ ቻናሉን እየጎበኛችሁ በትክክል ማወቅ ያለባችሁ ነገር ታውቃላችሁ ብዬ አስባለሁ። ሌላው ፒሽትሪ ላይም ሪከርድ ያላረግናቸው ነገሮችም ካሉ ወይም ደግሞ ያልተጠቀምናቸው ነገሮች ካሉ እያየናቸው እንመጣለን በሂደት። ዘወትር ማክሰኞ እንግዲህ አካውንቲንግን በተመለከተ አዳዲስ ቪዲዮዎችን እለቅላችኋለሁ ማለት ነው። ስለዚህ ማክሰኞን ከኔ ጋር እንድትሆኑ በትህትና ጠይቃችኋለሁ። እንደምትወዱት ተስፋ አረጋለሁ። ጥያቄ ካለ ጥያቄያችሁን በትክክል ታስቀምጡልኛላችሁ፣ እኔም ለመመለስ ጥረት አረጋለሁ። ከዚህ በፊት ብዙ ያልመለስኳቸው ጥያቄዎች አሉ። ትንሽ ቢዚ ሁኜ ስለነበረ ነው። በጣም ይቅርታ። ከዚህ በኋላ በደንብ እሰራበታለሁ። እንደዚሁም ደግሞ ዘወትር ሐሙስ ኮምፒውተርን በተመለከተ አጠቃላይ ስለ ኮምፒውተር ማወቅ ያለባችሁን ነገር ወይም ኢንተረስቱ ያላችሁ ካላችሁ ዘወትር ሐሙስ ቻናሌ ላይ በመገኘት ወይም ደግሞ ከሐሙስ በኋላ የመለቃቸውን ቪዲዮዎች በማግኘት መከታተል ትችላላችሁ። ሐሙስ ኔትወርኪንግ ኢንትሮዳክሽን ቱ ኔትወርክ ይዤላችሁ እመጣለሁ። አሁንም ኔትወርክ ላይ ማናየው ነገር የለም። ኔትወርክን ማወቅ የሚፈልግ ካለ ወደ ቻናሉ ጎራ በማለት ቪዲዮውን መመልከት ይችላል ማለት ነው። ጤናን በተመለከተ ስፖርታዊ እንቅስቃሴን በተመለከተ ዘወትር ቅዳሜ አጠቃላይ የራሳችሁን ሰውነት አቋም ለመጠበቅ የሚያስችሉ ቪዲዮዎችን ይዤላችሁ እመጣለሁ። ቅዳሜም አብራችሁኝ እንድትቆዩ እጠይቃችኋለሁ። እሁድ ኢንተርቴይንመንት የሆኑ ነገሮችን ይዤላችሁ ቀርባለሁ። በሳምንት 4 ቪዲዮዎችን እለቃለሁ። 4ቱን ቪዲዮዎች እንዳያመልጧችሁ ሰብስክራይብ በተን መንካታችሁን አትርሱ። እስኪ ወደ ቪዲዮአችን እንሂድ። ምንጊዜም አካውንቲንግ ላይ ስንመጣ የመጀመሪያው ልናነሳው የሚገባ ኢሹ አካውንትስ ምንድን ናቸው የሚለው ነው። አካውንት ባንክ ላይም አካውንት ክፈቱ እየተባለ ታውቁታላችሁ። አካውንት በስማችሁ ባንክ ላይ አካውንት ከፈታችሁ ማለት በእናንተ ስም የሚመዘገብ አማውንት አለ ማለት ነው። ስለዚህ ወጪ ስታረጉ የሚቀንስ አማውንት አለ፣ ገቢ ስታረጉ የሚቀንስ አማውንት አለ። ስለዚህ ይህ አካውንት ደግሞ በባንኩ ሳይድ ስንወስደው ባንኩ እናንተ ወጪ ስታረጉለት እዳው ይቀንሳል፣ እናንተ ገቢ ስታረጉ እዳ ይጨምራል ማለት ነው። ስለዚህ አካውንት ብለን የምንጠራው አንድን አማውንት ለመመዝገብ የምንጠቀምበት ሊስት ማለት ነው። አካውንትስ ብለን የምንጠራቸው ስለዚህ ይህንን ሊስት ቻርት ኦፍ አካውንት ብለን እንጠራዋለን ማለት ነው። ስለዚህ እዚህ ጽሁፉ እንደምትመለከቱት ቱ ኪፕ ካምፓኒስ ፋይናንሻል ዳታ ኦርጋናይዝድ አካውንታንትስ ዲቨሎፕ ሲስተም ዛት ሶርስ ትራንዛክሽን ኢንቱ ሪከርድስ ኮልድ አካውንትስ ነው የሚለው። ስለዚህ ትራንዛክሽንን ለመመዝገብ የሚያስችለን አካውንት ብለን እንጠራዋለን። አካውንት ማለት ይህ ነው፣ ሌላ ነገር የለውም። ስለዚህ አካውንቶች ሊስትድ በምናደርግባቸው ሰዓት እንደየ ካምፓኒያችን ሳይዝ ሊለያይ ይችላል። የምንጠቀማቸው የአካውንቶች ብዛት ለምሳሌ ተለቅ ያለ ካምፓኒ የሚጠቀም ወይም ደግሞ ሳይዙ ተለቅ ያለ ወይም ካፓሲቲው ተለቅ ያለ ካምፓኒ ከሆነ ከ30 እስከ 1000 ድረስ አካውንቶችን ልንጠቀም እንችላለን። አነስተኛ ከሆነ 30ም ከዛም በታች ልንጠቀም እንችላለን ማለት ነው። ስለዚህ ኮምፕሌክሲቲውም በዚያው ልክ ነው የሚጨምረው፣ ኮምፕሌክሲቲውም በዚያው ልክ ነው የሚቀንሰው ማለት ነው። አካውንቶች ሊስት አውት በምናደርግበት ሰዓት መጀመሪያ ባላንስ ሺት ላይ ያሉ አካውንቶችን እናስቀምጣለን። ለምሳሌ አሴት፣ ሊያቢሊቲ፣ ኦነርስ ኢኩዊቲ፣ ካፒታል ኢኩዊቲ፣ እነዚህ ሪተርኒንግ ኤርኒንግ ብለን የምንጠራቸውን እናስቀምጣለን። እንደዚሁም ደግሞ ባላንስ ሺትን ተከትሎ ደግሞ ኢንካም ስቴትመንት ላይ ያሉ አካውንቶች ወይም ደግሞ እነዚህ ኖሚናል ብለን የምንጠራቸው አካውንቶች ይከተላሉ። ረቨኑና ኤክስፔንስ ይመጣሉ ማለት ነው። ስለዚህ አምስቱም የአካውንት አይነቶች ተራቸውን ጠብቀው ነው መቀመጥ ያለባቸው። ሊስት ስናረጋቸው አሴት ይቀድማል፣ ከዛ ሊያቢሊቲ፣ ከዛ ኦነርስ ኢኩዊቲ። እነዚህ ሶስቱ የባላንስ ሺት አካውንቶች ናቸው። እንደገና ረቨኑና ኤክስፔንስ ፎሎ ያደርጋሉ። እነዚህ ደግሞ የኢንካም ስቴትመንት አካውንቶች ናቸው ማለት ነው። ብዙ ጊዜ አካውንቶችን በምንመዘግብበት ሰዓት ዴቢትና ክሬዲት የሚባል ተርሞች ተደጋግሞ ይነሳሉ። ዴቢትና ክሬዲት ማለት ሌላ ነገር አይደለም። ዴቢትን ዲክሽነሪ ላይ ሄደን ወይም ደግሞ ኦክስፎርድ ዲክሽነሪ ላይ ሄደን ሰርች ማድረግ አይጠበቅብንም። ክሬዲትንም እንደዚሁ ሰርች ማድረግ አይጠበቅብንም። እነዚህ በአካውንታንትና በቡክ ኪፐርስ የሚጠቀም እነዚህ ግለሰቦች የሚጠቀሙባቸው ተርሞች ናቸው።
ስታንዳርድ ነው። እንዳያችሁት ፕሪንሲፕል ኦፍ አካውንቲንግ ስንል አካውንቲንግን ለመጠቀም የሚያስችለን መሰረታዊ ህግ ማለት ነው፣ ወይም ደግሞ መሰረታዊ ስታንዳርድ ማለት ነው። ስለዚህ ይሄ መሰረታዊ ስታንዳርድ ስንል ስምምነት አለ ማለት ነው። ስለዚህ ዴቢት የምንለው ሌፍት ሳይድ ለማለት ነው። ክሬዲት ብለን የምንጠራው ደግሞ ራይት ሳይድ ለማለት ነው። ስለዚህ በዴቢት ሳይድ ተመዘገበ ስንል አንድ አካውንት በዴቢት ሳይድ ስንል በግራ በኩል ተመዘገበ ማለታችን ነው። በክሬዲት ሳይድ ስንል ደግሞ በቀኝ በኩል ተመዘገበ ብለን እንጠራዋለን ማለት ነው። ስለዚህ ላይ እንደምትመለከቷቸው እነዚህ ናቸው አካውንቶች። ዲቪደንድ ወይም ደግሞ የትርፍ ክፍፍል ወይም ድሮ ብለን የምንጠራው፣ ኤክስፔንስ፣ አሴት፣ ሎስ አለ። እንደዚሁም ጌን፣ ኢንካም፣ ሬቨኑ፣ ሊያቢሊቲ፣ ስቶክ ሆልደርስ ወይም ኦነርስ ኢኩዊቲ ወይም ካፒታል ብለን የምንጠራው አለ። ስለዚህ እነዚህ አካውንቶች ናቸው በዴቢት እና በክሬዲት ሳይድ የሚመዘገቡት አማውንታቸው የሚመዘገበው ማለት ነው። ስለዚህ ዴቢት ሳይድ ኖርማል ባላንሱ ማን ነው? ወይም ደግሞ በዴቢት ሳይድ ልንመዘገብ የምንችላቸው ኖርማል ባላንሳቸው ዴቢት የሆኑ አካውንቶች እነማን ናቸው? ኖርማል ባላንሳቸው ክሬዲት የሆኑ አካውንቶች እነማን ናቸው የሚለው መሰረታዊ እውቀት ነው አካውንቲንግ ላይ። በአብዛኛው ከተመረቁም በኋላ ብዙ ስህተት የሚሰሩ ብዙ ግለሰቦች የትኛው አካውንት የት ጋር ነው መመዝገብ ያለበት የሚለው ነገር ተለይቶ መታወቅ መቻል አለበት። እስኪ ለዛሬ አጠር ባለ መልኩ እንድታውቁት በቀላሉ አስቀምጨላችኋለሁ። እዚህ ላይ ዲል ብለን የምንጠራው የአካውንት ግሩፕ አለ። እንደዚሁም ገርልስ ብለን የምንጠራቸው የአካውንት ግሩፖች አሉ። ዲል ብለን የምንጠራው እዚህ ጋር ጽፌላችኋለሁ። ዲቪደንድ፣ ኤክስፔንስ፣ አሴት፣ ሎስስ እነዚህ የመጀመሪያ ፊደሎችን ስናያቸው ዲል ይላሉ። እነዚህ አካውንቶች በሙሉ ኖርማል ባላንሳቸው ዴቢት ሳይድ ነው። እንደገና ጌን፣ ኢንካም፣ ሬቨኑ፣ ሊያቢሊቲ፣ ስቶክ ሆልደርስ ወይም ደግሞ ገርልስ በሚለው የመጀመሪያ ፊደል ስታዩት እነዚህ ኖርማል ባላንሳቸው ክሬዲት ነው ማለት ነው። ኖርማል ባላንስ ማለት የሚጨምሩበት ባላንስ ማለት ነው። ስለዚህ ለምሳሌ ዲቪደንድ፣ ኤክስፔንስ፣ አሴት፣ ሎስ እነዚህ ሲጨምሩ መመዝገብ ያለባቸው በዴቢት ሳይድ ወይም ደግሞ በግራ በኩል ነው ማለት ነው። የነዚህ አማውንት ሲቀንስ ወይም ደግሞ ቀንሷል ብለን ካሰብነ እነዚህ መመዝገብ ያለባቸው በክሬዲት ሳይድ ነው። ዲክሪዝ ያደርጋሉ በክሬዲት ሳይድ ማለት ነው። ለምሳሌ አንድ ምሳሌ ነኝ። አንድ ድርጅት ለምሳሌ ቢሲ ካምፓኒ የሚባል ድርጅት ከኤክስዋይዜድ ካምፓኒ ኢንቬንተሪ ገዛ እንበል። ኢንቬንተሪ ሲገዛ በካሽ ከሆነ የገዛ ካሽ ይቀንሳል። ካሽ አሴት ነው። ስለዚህ አሴት ስለሆነ ካሽ ቀነሰ ስንል አሴት በሚቀንስበት ሰዓት አሴት ኖርማል ባላንሱ ዴቢት ነው። ነገር ግን ቀነሰ ስንል ማንጋኖስ መዘግባታለን፣ አማውንቷን ክሬዲት ላይ እንመዘግባለን ማለት ነው። ስለዚህ የድርጅቱ ካሽ አማውንት ቀነሰ ብለን እንጠራዋለን ማለት ነው። በተመሳሳይ መልኩም ኢንቬንተሪ ገዛ ስንል ኢንቬንተሪም አሴት ነው። ስለዚህ ይህን አሴት ጨምሯል ኢንቬንተሪ እንላለን። በተመሳሳይ መልኩም ኢንቬንተሪ ስለጨመረ አሁንም አሴት በዴቢት ሳይድ ይመዘገባል ማለት ነው። ስለዚህ ኢንቬንተሪ የሚባለው አሴት ኢንክሪዝ ያደርጋል በዴቢት ሳይድ፣ እንደገና ካሽ የሚባለው አሴታችን ደግሞ በክሬዲት ሳይድ ዲክሪዝ ያደርጋል ማለት ነው። ስለዚህ ስንመዘግብ በዚህ አይነት መልኩ ለመረዳት ጥረት ማድረግ መቻል አለብን። መሸምደድ አይጠበቅብንም፣ መረዳት ብቻ ነው። እኔ ጋር ስትከታተሉ እንዳትሸመድዱ፣ በደንብ አድርጋችሁ ተረድታችሁ በራሳችሁም እንድትሞክሩት ነው የምፈልገው። ግልጽ ካልሆነ ደጋግመን እናየዋለን። ግልጽ ያልሆነላችሁን ነገር መጠየቅ ትችላላችሁ። በተመሳሳይ መልኩም እዚህ ላይ ጌን፣ ኢንካም፣ ሬቨኑ፣ ሊያቢሊቲ ወይም ስቶክ ሆልደርስ ወይም ኦነርስ ኢኩዊቲ ብለን የምንጠራው ይሄኛው ገርልስ ብለን የምንጠራው ነው። ኖርማል ባላንሱ ቅድም እንደነገርኳችሁ ክሬዲት ሳይድ ነው። እንደዚሁም ደግሞ ሲቀንስ ዲክሪስ ሲያደርግ በዴቢት ሳይድ እንመዘግበዋለን ማለት ነው። ስለዚህ እዚህ ጋር ለምሳሌ ካምፓኒያችን በኦን አካውንት ኢንቬንተሪ ፐርቸዝ አረገ፣ የኛ ካምፓኒ ማለት ነው። ስለዚህ ኢንቬንተሪን በኦን አካውንት ማለት በዱቤ ከኤክስዋይዜድ ካምፓኒ ገዛ ብለን ስናስብ ዱቤ ነው የገዛ ነው። ስለዚህ አንደኛ የገዛ ነው አይተም ኢንቬንተሪ ስለሆነ አሴት ነው። ስለዚህ አሴት ይጨምራል ማለት ነው አሴታችን። ስለዚህ ሲጨምር በዴቢት ሳይድ ለምሳሌ ኮምፒውተር ከሆነ የገዛ ነው ኮምፒውተር በዴቢት ሳይድ ጨመረ ብለን አማውንቱን እናስቀምጣለን። ነገር ግን በዱቤ ስለሆነ የገዛ ነው ሊያቢሊቲ ኤል አለች እዚህ ላይ ሊያቢሊቲ ይጨምራል ወይም ደግሞ እዳችን ይጨምራል። ስለዚህ እዳ ሲጨምር በክሬዲት ሳይድ እንመዘግበዋለን ማለት ነው። ምንድነው ዳብል ኢንትሪ የምንጠቀም? ዳብል ኢንትሪ ማለት አንድ አካውንት በትንሹ አንድ ግብይት ወይም ትራንዛክሽን ብለን የምንጠራው በትንሹ ሁለት ወይም ከሁለት በላይ አካውንቶችን አፌክት የሚያደርግ ከሆነ የዚህን አይነት ሪከርዲንግ ሲስተም ዳብል ኢንትሪ ብለን እንጠራዋለን። ስለዚህ ዳብል ኢንትሪ ነው የምንጠቀመው ካልነ አንድ ትራንዛክሽን ግዴታ በዴቢት ሳይድ እና በክሬዲት ሳይድ አፌክት ማድረግ መቻል አለበት ማለት ነው። ያ ማለት ሁለት አካውንቶችን ግዴታ በትንሹ አፌክት ማድረግ መቻል አለበት ማለት ነው። ስለዚህ ቅድም ለምሳሌ አንድ ሌላ ተመሳሳይ ነገር እንዲህ
ለምሳሌ ድርጅታችን ከባንክ 5000 ብር ተበደረ ብለን እንሰብ። ስለዚህ አሁን 5000 ብር ሲበደር ሁለት አካውንቶችን እዚህ ላይ መመልከት እንችላለን። ተበደረ ስንል ልክ ከባንክ ገንዘብ ስንቀበል ድርጅታችን ላይ ያለው የገንዘብ መጠን ይጨምራል። ስለዚህ ካሽ ጨመረ ብለን እናስባለን። እንደገና ብድር ስለሆነ የወሰድነው እዳችን ይጨምራል። ስለዚህ እዳም ጨመረ። ስለዚህ ካሽ ጨመረ ካልነ አሴት ስለሆነ ካሽ በዴቢት ሳይድ እንጽፈዋለን ማለት ነው። እንደገና እዳ ደግሞ ሊያቢሊቲ ስለሆነ በኢንክሪዝ ስለሚያደርግ በክሬዲት ሳይድ እንጽፈዋለን ማለት ነው። እስኪ አሁንም ደጋግመን ነው አንዳንድ ምሳሌዎችን ልንገራችሁና በኤክሰርሳይዝ እያየነው እንመጣለን። ለዛሬ እንደ ኤግዛምፕል ስለሆነ በቃል እየነገርኳችሁ ልለፍ ብዬ ነው። ለምሳሌ በአመቱ መጨረሻ የትርፍ ክፍፍል ይኖራል። ስለዚህ የትርፍን ክፍፍል በሚኖርበት ሰዓት ዲቪደንድ ይኖራል ማለት ነው። ስለዚህ ዲቪደንድ ኤክስፔንስ ማለት ነው። ዲቪደንድ ወጪ ነው። ስለዚህ ዲቪደንድ አለ ስንል ዲቪደንድ ሲጨምር በዴቢት ሳይድ እንመዘግብና ካሽ ከሆነ ካሽን ወይም ደግሞ ራሱ ኦነር ካሽን ምን ያደርገዋል አፌክት ያደርገዋል ማለት ነው በክሬዲት ሳይድ። ስለዚህ ካሽ ይቀንሳል አሴት ማለት ነው። ዲቪደንድ በዚያው ልክም ይጨምራል ማለት ነው። ሌሎችም እንደዚህ ምሳሌዎችን እያየን እንሄዳለን። እናንተ ለማስተዋስ ዲል ብለን የምንጠራው በዴቢት ሳይድ የሚጨምሩ አካውንቶች ናቸው፣ በክሬዲት ሳይድ የሚቀንሱ ናቸው። ገርልስ ብለን የምንጠራቸው ደግሞ በዴቢት ሳይድ ዲክሪዝ ያደርጋሉ፣ በክሬዲት ሳይድ ኢንክሪዝ ያደርጋሉ ማለት ነው። ስለዚህ ዲል ብለን የምንጠራቸው ዲቪደንድ፣ ኤክስፔንስ፣ አሴት፣ ሎስስ ነው። እንደዚሁም ደግሞ ገርልስ ብለን የምንጠራቸው ጌን፣ ኢንካም፣ ሬቨኑ፣ ሊያቢሊቲ፣ ስቶክ ሆልደርስ ወይም ኦነርስ ኢኩዊቲ ብለን የምንጠራቸው ናቸው ማለት ነው። ዴቢት እና ክሬዲት ቅድም እንደነገርኳችሁ ቡክኪፐርስ ወይም አካውንታንቶች ትራንዛክሽንን ሪከርድ በሚያደርጉባቸው ሰዓት የሚጠቀሙባቸው ተርሞች ናቸው። እነዚህ ተርሞች ብዙ ጊዜ በአካውንቲንግ እና በቡክኪፐርስ የተለመዱ ቃላቶች ናቸው። አንድን ትራንዛክሽን ኦከር በሚያደርግበት ሰዓት ትራንዛክሽኑ በዴቢት ሳይድ አፌክት አረገ ካልነ በዴቢት ሳይድ የምንመዘግበው አካውንት ወይም ሌፍት ሳይድ ብለን እንጠራዋለን። እንደዚሁም ደግሞ በክሬዲት ሳይድ ነው ያፌክት ያደረገ ካልነ ያንን አካውንት በራይት ሳይድ ወይም በቀኝ በኩል እንጽፈዋለን ማለት ነው። ስለዚህ በአካውንቲንግ ላይ ዴቢትና ክሬዲትን ተረዳን ማለት አካውንቲንግ አጠቃላይ ሲስተሙን አንደርስታንድ ለማድረግ በቀላሉ ወይም ደግሞ ግማሽ በግማሽ አካውንቲንግን ተረዳን ማለት ነው። ብዙ ጊዜ እኔም ማስተውለው ነገር አለ። ደጋግመው እየተማሩት ዴቢትና ክሬዲትን ከመነሻው ተረድተውት ስለማያልፉ በአብዛኛው ቆይቶም አሁን አድቫንስ እያደረጉት በመጡ ቁጥርም ዴቢትና ክሬዲት ላይ ማን መመዝገብ እንዳለበት በግልጽ ሳያውቁት ስላለፉ ብዙ የሚቸገሩ ልጆችን እመለከታለሁ፣ ወይም ደግሞ የሚቸገሩ ሰዎች አሉ። ስለዚህ እናንተም በቀላሉ ቅድም በነገርኳችሁ መሰረት ዴቢት ሌፍት ሳይድ ነው፣ ክሬዲት ራይት ሳይድ ነው፣ ሌላ ነገር አይደለም። ስለዚህ ዴቢት ላይ የሚመዘገቡ ዴቢት ላይ ኖርማል ባላንሳቸው የሆኑ አካውንቶች አሉ። እንደዚሁም ክሬዲት ላይ ኖርማል ባላንሳቸው፣ ኖርማል ባላንስ ማለት የሚጨምሩበት ማለት ነው። ዲክሪዝ አረገ ማለት ግን ኖርማል ባላንስ አይደለም። ስለዚህ በተቃራኒው ነው የሚመዘገቡት ማለት ነው። ዳብል ኢንትሪ አካውንቲንግ ብለን ምንጠራው እዚህ ጋር ቢኮዝ ኤቭሪ ቢዝነስ ትራንዛክሽን አፌክት አትሊስት ቱ አካውንትስ ብለን ከጠራን ወይም አንድ ትራንዛክሽን በትንሹ ሁለት አካውንቶችን አፌክት ያደርጋል ብለን ካጠራን የዚህን አይነት አካውንቲንግ ሲስተም ዳብል ኢንትሪ ሲስተም ተብሎ ይጠራል። ይህንን ነው ዳብል ኢንትሪ ብለን የምንጠራው። ለምሳሌ ካምፓኒያችን 1000 ብር ከባንክ ብድር ቢወስድ ይሄ የተወሰደው ብድር ሁለት አካውንቶችን አፌክት ያደርጋል። አንደኛ ካሽን አፌክት ያደርጋል፣ እንደገና ደግሞ ሁለተኛ ኖት ፔብልን አፌክት ያደርጋል ማለት ነው። ስለዚህ ካሻችን ይጨምራል፣ ካምፓኒያችን ላይ ያለ ካሽ ብድር ስለወሰድን ማለት ነው። እንደዚሁም ደግሞ ኖት ፔብል ወይም ደግሞ እዳችን ይጨምራል ማለት ነው። ኖት ፔብል እንመጣበታለን። አካውንት ፔብል ጋር በምንድነው የሚለያየው የሚለውን ነገር ኢንዲቴል እየመጣን ስለምንሄድ ለዛሬ ይህንን ነገር አንደርስታንድ አድርጋችሁት እንድታልፉ ነው። ሌላው ለምሳሌ ያለበትን ካምፓኒያችን ያለበትን እዳ ለባንክ ሲመልስ አሁንም ካሽና ኖት ፔብልን በተቃራኒው ሳይድ አፌክት ያደርጋል። እዚህ ላይ ካሽ ይጨምራል ነበር፣ እዚህ ላይ ደግሞ ኖት ፔብልም ይጨምራል ነበር። አሁን ደግሞ ያለብንን እዳ ስንከፍል ካሻችን ይቀንሳል፣ እንደዚሁም ደግሞ ኖት ፔብልም ይቀንሳል። ስለዚህ ቅድም እዚህ ጋር ጨመረ ስንል ካሽን በሌፍት ሳይድ ነበር ምን መዘግበው፣ እዚህ ጋር ግን ሲቀንስ በራይት ሳይድ እንመዘግበዋለን ማለት ነው። ኖት ፔብልንም በተመሳሳይ መልኩ ሲጨምር በክሬዲት ሳይድ ነበረ ሊያቢሊቲ ስለሆነ፣ ስለዚህ ኖት ፔብል ደግሞ አሁን ሲቀንስልን በዴቢት ሳይድ ይሆናል ማለት ነው። የዚህ ተቃራኒ ይሆናል ማለት ነው። ሌላው እንደዚሁ ካምፓኒያችን
ሳፕላይስን በሚገዛበት ሰዓት ካሽ ይቀንሳል፣ ሳፕላይስ ይጨምራል ማለት ነው። እነዚህ ኦፊስ ሳፕላይስ ብለን የምንጠራቸው በኦን አካውንት ከሆነ አካውንት ፔብል ይጨምራል፣ እንደዚህም ደግሞ ሳፕላይስም ይጨምራል ማለት ነው። ስለዚህ ካሽ እና አካውንት ፔብል ማለት ካሽ ነው ካልነ በካሽ ገዝተናል ወይም በጥሬ ገንዘብ ነው እቃውን ያመጣ ነው ማለት ነው። አካውንት ፔብል የሚል ነገር ካመጣን ግን በዱቤ ነው የገዛ ነው ማለት ነው። ወይም ፐርቼዝ አካውንታችን ካሽ ሳይሆን ፐርቼዝ አካውንታችን አካውንት ፔብል ይሆናል ማለት ነው። ሌላው የቤት ክራይ ክፍያ ቢከፍል ሬንት ኤክስፔንስ ይኖራል፣ እንደዚህም ደግሞ በሌላው ደግሞ ካሽን ይቀንስብናል ማለት ነው። ሌሎችንም እንደዚህ እያየናቸው ምንዳቸው። ሌላው ሁልጊዜም አንድ ትራንዛክሽን ሁለት አካውንቶችን ብቻ አፌክት ያደርጋል ብለን ማሰብ የለብንም። ሁለትና ከሁለት በላይ አካውንቶችን አፌክት ሊያደርግ ይችላል። ስለዚህ በዴቢት ሳይድ እና በክሬዲት ሳይድ ያሉ አካውንቶች ሁለት ብቻ ላይሆኑ ይችላሉ፣ ከሁለትም በላይ ሊሆኑ ይችላሉ። ለምሳሌ እዚህ ላይ ከባንክ ካሽ ተቀብለን ነበር ወይም ደግሞ ብድር ወስደን ነበር፣ ስንከፍል ኢንተረስት ይኖራል። ስለዚህ ክፍያ አንደኛ ኖት ፔብል ዋናው ፕሪንሲፓላችን አለ ወይም ደግሞ ዋናው ያለብን እዳ አለ። ስለዚህ እዳችንን እንከፍላለን። ስንከፍል ግን አብረን ኢንተረስት ሬት ይኖራል። ስለዚህ በየወሩ ወይም በየአመቱ ወለድ ይኖራል። ያችን ወለድ እንከፍላለን። ስለዚህ አንደኛ ኖት ፔብልን አለ፣ እንደገና ደግሞ ኢንተረስት ኤክስፔንስ አለ፣ ዘን ካሽ አለ ማለት ነው። ስለዚህ ካሽ ይቀንሳል፣ እንደገና ኖት ፔብል ይቀንሳል፣ ኢንተረስት ኤክስፔንስም በዚያው ልክ ይጨምራል ማለት ነው። ስለዚህ ትራንዛክሽን ሪከርድ በምናደርግበት ሰዓት ያ ትራንዛክሽን ሁለት ወይም ከሁለት በላይ አካውንቶችን አፌክት ሊያደርግ ይችላል ማለት ነው። ሌላው ዴቢት እና ክሬዲት። አሁንም ዴቢት እና ክሬዲት ነው እያወራን ያለ ነው። ምክንያቱም አካውንቲንግ ማለት ኢትስ ኦል አባውት ዴቢትስ ኤንድ ክሬዲትስ ነው፣ ወይም ደግሞ ዴቢት እና ክሬዲት ማለት ነው። ዴቢት እና ክሬዲትን በደንብ ተረድታችሁታል ማለት ቅድም እንደነገርኋችሁ የአካውንቲንግ የጀርባ አጥንት ናቸው። ስለዚህ አካውንቲንግን ግማሽ በግማሽ ተረድታችሁታል ማለት ነው። ሌላው በሙሉ ፎሎ የሚያደርገው ዴቢት እና ክሬዲትን ነው። ስለዚህ ማንን ነው ዴቢት ሳይድ መመዝገብ ያለብኝ፣ ማንን ነው ክሬዲት ሳይድ መመዝገብ ያለብኝ? ቅድም እንዳልኋችሁ እነዚህ ዲቪደንድ፣ ኤክስፔንስ፣ አሴት፣ ሎስስ ወይም ድሮ ብለን የምንጠራው እነዚህ ወይም ደግሞ ዲል ብለን ነው ቲንክ ማድረግ እንችላለን ወይም ማስታወስ እንችላለን። እነዚህ በዴቢት ሳይድ ኢንክሪዝ ያደርጋሉ። እንደዚሁም ደግሞ ጌን፣ ኢንካም፣ ሬቨኑ፣ ሊያቢሊቲ፣ ስቶክ ሆልደርስ ወይም ደግሞ ገርልስ ብለን የምንጠራቸው በክሬዲት ሳይድ ኢንክሪዝ ያደርጋሉ ማለት ነው። ሶ ለዛሬ ይህንን ይመስላል። ጥያቄ ካላችሁ ጥያቄያችሁን ማስቀመጥ ትችላላችሁ። ከዚህ በኋላ ፕሪንሲፕል ኦፍ አካውንቲንግ ይሄ ኢንትሮዳክተሪ ፓርት ነው። በሚቀጥለው ማክሰኞ ሰፋ እያደረግን ይዤው እመጣለሁ። ጥያቄያችሁን ማስቀመጥ ትችላላችሁ። ለወደፊቱ የምናየው ነገር ብዙ ስላለ ያው በትዕግስት እንድጠብቁኝ ጠይቃለሁ። አመሰግናለሁ።